ሰላም እንደምናችሁ ዛሬ ማቀርብላችሁ ቨርቹዋል ሃርድ ዲስክ ነው ቨርቹዋል ሃርድ ዲስክ ምን እንደሆነ ጥቅሙ ምን እንደሆነ ዩዝ ኦፍ ቨርቹዋል ሃርድ ዲስክ ወይም what is virtual hard disk የሚሉትን እና how to create virtual hard disk ወይም እንዴት መክፈት or መፍጠር እንችላለን የሚሉትን ለማየት እንሞክራለን ከመጀመሪያው ስንመጣ what is virtual hard disk የሚሉትን እናገኛለን virtual hard disk ከስሙ እንደምትረዱት ሎጂካሊ የሆነውን የሃርድ ዲስካችንን ፓርት የሚጠቀም ነው ስለዚህ virtually ነው የምናገኘው እንጂ ሪል ያኛውን ሃርድ ዲስክ ያገኘን አይደለም ማለት ነው ስለዚህ ከምንጠቀመው ሃርድ ዲስክ ላይ የተወሰነ ፓርት virtually አክሰስ ማድረግ እንችላለን ያንን የምንፈልገው እንደ ፓርቲሽን መጠቀም እንችላለን ማለት ነው ያ ግን ከፓርቲሽን የሚለየው አንደኛው ፓርት ከቦታ ቦታ ሙቭ መሆን ይችላል በቀላሉ ማጥፋት መደለት ትችላላችሁ ልክ እንደ ፋይል ነው የሚሆነው ማለት ነው ስለዚህ ሃርድ ዲስካችሁን virtually ነው አክሰስ የምታደርጉት ማለት ነው ይሄንን በብዛት virtual VMware ላይ ወይም እንጠቀም ትችላላችሁ ወይም ቨርቹዋል ቦክሶች ላይ በብዛት ይጠቀሙታል ምክንያቱም እነሱ ኦፕሬቲንግ ሲስተማቸውን ኢንስቶል ለማድረግ በብዛት ቨርቹዋል ሃርድ ዲስኮችን ነው የሚጠቀሙት ምክንያቱም እነሱ አይታችኋቸው ከሆነ ኖርማል እንትናችሁ ላይ ሃርድ ዲስካችሁ ላይ ኢፌክት አይፈጥርም ልክ ፋይሉን ካጠፋችሁት በቀላሉ ይጠፋል ልክ እንደዛ ነው የሚሆነው ማለት ነው ስለዚህ ልክ እንደ ቨርቹዋል ወይም እንደ ፓርቲሽን አክት ያደርጋሉ ግን ሪል ፓርቲሽን አይደሉም በቀላሉ መጥፋት ይችላሉ ማስገባት ይችላልላችሁ ከቦታ ቦታ ሙቭ ማድረግ ይችላልላችሁ ማለት ነው ስለዚህ በዚህ መልኩ ቨርቹዋል ሃርድ ዲስክ ምንነትን በተወሰነ መልኩ ለመግለጽ ሞክሬያለሁ ጥቅሞቹን ለማየት ሞክር ጥቅሞቹ እንዳልኳችሁ ቀደም VMware እና ቨርቹዋል ቦክሶች ኢንስቶል ወይም ኦፕሬቲንግ ሲስተም actually install ለማድረግ virtual box I think መታወቀው ይመስለኛል ሁላችሁ virtual box የምንለው ዲፋይን ለማድረግ ያክል just ኮምፒውተራችሁን ሃርድ ዲስክ ኢፌክት ሳይፈጥር ወይም ልክ እንደ አፕሊኬሽን ሌላ ኦፕሬቲንግ ሲስተሞች ኢንስቶል እንደማድረግ ማለት ነው ልክ virtual hard diskም ይሄንን ስራ ነው የሚሰራው ሃርድ ዲስካችሁ ይያለ ሃርድ ዲስካችሁ የተወሰነውን ፓርት ወስዶ ሌላ ፓርቲሽን ይፈጥርላችኋል ማለት ነው ግን ያንን ፓርቲሽን ከቦታ ቦታ ማንቀሳቀስ ትችላላችሁ በፍላሻችሁ ልካችሁ ሌላ ቦታ አክሰስ ማድረግ ትችላላችሁ ማለት ነው ሌላ እንደኔ ደግሞ ጥቅም ያየሁት ከቫይረሶች አታክ እንዳንደረግ አብዛኛው ጊዜኛ ስንጠቀም የተለያየ ኮምፒውተሮች ላይ ፍላሻችንን እንሰካለን በዛ ጊዜ ቫይረሶች በቀላሉ አታክ ያደርጋሉ ግን ቨርቹዋል ሃርድ ዲስኮችን አታክ የማድረግ እንትናቸው ወይም ፕሮባቢሊቲያቸው በጣም ዝቅተኛ ነው በዛ ላይ ደግሞ ሪድ ኦንሊ ማድረግ ትችላላችሁ ስለዚህ ሪድ ኦንሊ ከሆነ በቀላሉ አታክ የመደረጋችን እድል በጣም ይቀንሳል ማለት ነው ስለዚህ ሪድ ኦንሊ ያደርግን ወይም ስንከፍተው ሪድ ኦንሊ ማድረግ እንችላለን በነገራችን ላይ ኦፕን ስናደርግና ቀጣዩ ኦፕን ማድረግና ክሬት ማድረግ ነው የምናየው ስለዚህ ኦፕን ማድረግና ክሬት ማድረግ ላይ የራሱን የቻለ ስቴፖች አሉ ግን ከ8 በኋላ I think 8 ከ7 በፊት የነበሩት ኦፕሬቲንግ ሲስተሞች ወይም 7 እና ከዛ በታች የነበሩ ቨርቹዋል ሃርድ ዲስክን በቀላሉ ክሊክ ስናደርገው አይከፈቱም አሁን ግን ከ10 በኋላ ይመስለኛል 10 ላይም ይሰራል ከ10 በኋላ ወይም ከ8 በኋላ ያሉት ደብል ክሊክ ስናደርገው በቀላሉ እነዛን እንደ ፋይል ነው የሚያስቀምጠው ብያችኋለሁ ስለዚህ ያንን ፋይል በቀላሉ ደብል ክሊክ ስታደርጉት አውቶማቲካሊ ልክ ፍላሽ እንደሰካችሁ ፋይል ማኔጅመንታችሁ ወይም የዲስክ ማኔጅመንታችሁ ላይ ታገኙታላችሁ ማለት ነው ግን ከ7 በፊት የነበሩት ላይ ሄዳችሁ ነበር አታች አድርጋችሁ ገና መታስቀቡት ማለት ነው ይሄ አሪፍ ጎን ሆነ ሳለ እኔ ደግሞ ያልወደድኩት የራሱ ፓርት አለ ምክንያቱም ከቫይረሶች እንዳንጠቃ ከፈለግን በቀላሉ ምን ማድረግ አለብን ሰዎች ሲከፍቷቸው በቀላሉ ቫይረስ እንዳይገባ ያደርግ ነበር ኢትስ ኦኬ እና እንዴት እንደምንከፍት ወይም እንዴት እንደምንፈጥረው ለማየት እንሞክራለን ምንፈጥረው ዲስክ ማኔጅመንታችን ላይ ነው ስለዚህ ዲስክ ማኔጅመንታችን እንዴት አድርገን እንከፍታለን የሚሉትን እናያለን ዲስክ ማኔጅመንታችንን ለመክፈት 3-4 መንገዶች አሉ ራን ላይ ኮማንዶች አሉ ማኔጅ ላይ ገብተን ኮንትሮል ፓናል ላይም ገብተን ዲስክ ማኔጅመንት መክፈት እንችላለን ስለዚህ ዋናው ዲስክ ማኔጅመንታችን መክፈት ነው አንደኛ ሁለት ስቴፖች አሳያችኋለሁ እዚህ ጋር ስታርት ላይ ገብታችሁ ዲስክ ማኔጅመንት የሚል አለ ስለዚህ ዲስክ ማኔጅመንትን ክሊክ አድርጋችሁ በቀላሉ ዲስክ ማኔጅመንትን መክፈት ትችላላችሁ ኦር ኤክስፕሎረርን ከፍታችሁ ወይ ማይ ኮምፒውተርን ከፍታችሁ this PC የሚለው ላይ ራይት ክሊክ በማድረግ ማኔጅን ታገኛላችሁ በዛ ጊዜ ማኔጅ ላይ ገብታችሁ ኮምፒውተር ማኔጅመንት ከሚለው ስር ምን ይመጣላችኋል ዲስክ ማኔጅመንት የሚል ይመጣላችኋል ማለት ነው ስለዚህ አሁን የምታዩት የኔ የኮምፒውተር ሃርድ ዲስክን ያሳያችኋል ስለዚህ እዚህ ጋር
ኦንላይን የሆነውን ያሳየኛል እዚህ ጋር CD-ROM ነው አሁን ከዚህ ተጨማሪ የሆነ ቨርቹዋል ሃርድ ዲስክ ነው ማለት ነው ክሬት ማድረገው ስለዚህ እዚህ ጋር 1 ቴራባይት አለ እንደምታዩት 900 GB ይላል ሲስተም ሪከቨሪ እነዚህ ፓርቲሽኖች ናቸው ስለዚህ ቨርቹዋል ሃርድ ዲስክ እንዴት ክሬት እንደምናደርግ እናያለን ስለዚህ አክሽን ውስጥ እንገባለን አክሽን ውስጥ እንገባ ብዙ አይነት ምርጫዎች አሉ ሪፍሬሽ ማድረግ ትችላላችሁ ስካን ማድረግ ትችላላችሁ ክሬት እና አታች ማድረግ ትችላላችሁ ስለዚህ የኛ ፖይንት የሚሆነው ክሬት እና አታች የሚሉት ሁለት ነገሮች ላይ ነው ማለት ነው ስለዚህ አሁን ኦሬዲ ቨርቹዋል ሃርድ ዲስክ የለኝም ስለዚህ ቨርቹዋል ሃርድ ዲስክ ከዚህ ፓርት ላይ ቀንሼ ክሬት ማድረግ እችላለሁ ማለት ነው ስለዚህ ክሬት ቨርቹዋል ሃርድ ዲስክ የሚለውን እነካለሁ በዛ ጊዜ ሎኬሽኑ የቱ ጋር ላስቀምጥልህ እንደነገርኳችሁ እንደ ፋይል ነው የሚያስቀምጠው ብያችኋለሁ ስለዚህ ያንን ፋይል የቱ ጋር ላስቀምጠው የሚል ምርጫ ይመጣላችኋል በዛ ጊዜ አንድ ቦታ ለምሳሌ ማይ ዶክመንት ላይ እንዲቀመጥልኝ ላርክ ስሙን ለምሳሌ MSAN የሚለውን ስም ሰጣውት የምፈልጉትን ስም መስጠት ትችላላችሁ ግዴታ አይደለም ከሱ በታች ላይ የምታገኙት የሳይዝ ማስገቢያ ቦታ አለው ስለዚህ ይሄ ቨርቹዋል ሃርድ ዲስክ ምን ያክል ሳይዝ እንዲኖረው ፈልጋለሁ ስለዚህ እዚህ ጋር መጠንቀቅ ያለባችሁ የኮምፒውተራችሁን የሳይዝ መጠን ማወቅ አለባችሁ ግዴታ አይደለም ግን ከዛኛው ወይም ካለው ፍሪ ስፔስ በላይ መጠቀም አትችሉም ስለዚህ ፍሪ ስፔሳችሁን የተወሰነ ደረጃ ማወቅ አለባችሁ ስለዚህ ያንን ፍሪ ስፔስ በላይ መጠቀም አትችሉም ምክንያቱም እንደ ፋይል ስለሚያስቀምጠው ያንን የሚያስቀምጥበት ቦታ ካጣ በቀላሉ ምን ይሆናል ማለት ነው ቨርቹዋል ሃርድ ዲስክ ክሬት ያደርግላችሁም ስለዚህ እዚህ ጋር ሳይዙን ትጽፋላችሁ ለምሳሌ ሳይዙን የምትጽፉት በጂቢ ነው በሜጋባይት ነው በቴራባይት ነው ይላችኋል ስለዚህ የኔ 900 GB ሆኖ ሳለ ቴራባይት አልተጠቀምም ምክንያቱም ቴራባይት የሚያስቀምጥ ቦታ የለኝምና ማለት ነው ስለዚህ እኔ በሜጋባይት ላርክ ምክንያቱም ክሬት ሲያደርግ የሚወስደው የራሱ የሆነ ፕሮሰስ አለው ስለዚህ ለምሳሌ 100 ሜጋባይት ክሬት ላርክ ስለዚህ እዚህ ጋር ምንም ቀይሮ ነገር የለም ቨርቹዋል ሃርድ ዲስክ መጠቀም ትችላላችሁ ሌሎችም የተለያዩ ፊቸሮች አሉ ግን ቨርቹዋል ሃርድ ዲስክ ኢትስ ዘ ቤስት ብያስባለሁ ኦኬ የሚለውን ክሊክ ታደርጋላችሁ በዛ ጊዜ እንደምታዩት እዚህ ጋር ሎጂካሊ የሆነውን ምን ፈጥሮልኛል ማለት ነው ቨርቹዋል ሃርድ ዲስክ ክሬት አድርጎታል ሃርድ ዲስኩን ነው ክሬት ያደረገው ከዚህ በኋላ ደግሞ ያሉት ፓርቲሽኖችን እንዴት ክሬት እንደምናደርግ ኢኒሺያላይዝ ወይም ፋይል ታይፖችን እንዴት አድርገን ክሬት እንደምናደርግ እናያለን እዚህ ጋር አሁን እንደምታዩት አናውን ኢንስታሌሽን ስለዚህ ምንም አይነት ኢንስቶል አልሆነም ማለት ነው ጀስት ፓርቲሽኑ ሃርድ ዲስኩ ብቻ ነው ክሬት የተደረገው ፋይል ታይፕ የለውም ምንም አይነት ነገር የለውም ስለዚህ እሱን ክሬት ማድረግ አለብኝ ማለት ነው እዚህ ጋር እንደምታዩት ኢኒሺያላይዝ ዲስክ የሚል አለ ስለዚህ ኢኒሺያላይዝ ዲስክ የሚለውን ክሊክ አደርጋለሁ ስለዚህ በዛ ጊዜ ታይፑን ኦር GPT የሚባል ዊንዶው 10 የሚጠቀመው የራሱ ፋይል ሲስተም አለ ስለዚህ MBR በሚለው ማስተር ቡት ሪከርድ በሚለው እንደተመረጠ ኦኬ አደርጋለሁ ማለት ነው በዛ ጊዜ አሁን እንደምታዩት ኦንላይን መሆኑ ብቻ በቂ አይደለም ወይም ኮምፒውተራችን ላይ አይታይም ስለዚህ ፓርቲሽን ክሬት ማድረግ አለብኝ ወይም ፋይል ታይፑን ክሬት ማድረግ አለብኝ እዚህ ጋር ትመጡና ራይት ክሊክ ታደርጋላችሁ በዛ ጊዜ ኒው ሲምፕል ቮሊዩም ይላል ስለዚህ ኒው ሲምፕል ቮሊዩም የሚለውን ክሬት አደርጋለሁ ከዛ ኔክስት የሚለውን ከዛ እዚህ ጋር እንደምታዩት 900 ሜጋባይት 97 ሜጋባይት ይላል ስለዚህ ሌላ ፓርቲሽን ከፈለኩኝ ይሄኛውን ለሁለት ከፍዬ ኦር ሲናዲ ኦር something ሌላ ፓርቲሽኖችን ክሬት ማድረግ እችላለሁ ግን እኔ አንድ ፓርቲሽን ብቻ ከፈለኩኝ ኔክስት አደርጋለሁ ማለት ነው እዚህ ጋር የፋይል ታይፑ መምረጥ ወይም ፋይል ዲቫይስ ሌተሩን ሰሌክት ማድረግ እችላለሁ የምፈልገውን አይነት የዲቫይስ ሌተር ክሬት ማድረግ አለብኝ ግን ኤግዚስቲንጉን መምረጥ የለብኝም እዚህ ጋር ቴክ ማድረግ ያለባችሁ ነገር ማለት ነው ከዛ ኔክስት እንላለን በዛ ጊዜ ምን ይመጣላችኋል ፋይል ታይፕ ይመጣላችኋል ወይም ፋይል ሲስተሙ ምን አይነት ፋይል ሲስተም ይሁን እንደምታዩት ሶስት አይነት ያስመረጣችኋል ከNTFS ጀምሮ እስከ ፋት እስከሚባሉ ድረስ ያስመረጣችኋል እነዛ ኦልድ ቨርዥኖች ናቸው እነሱን ከተፈለገ እነሱን መጠቀም ይችላል እዚህ ጋር እንደምታዩት የዲስኩን ኔም መቀየር ትችላላችሁ ስለዚህ ዲስክ ቮሊዩም ኒው ቮሊዩም የሚል አለ ስለዚህ እሱን መቀየር ከፈለኩኝ መቀየር ይችላል ኪውክ ፎርማት እንዲያደርግ ይችላል ኦር እንዳያደርግም ማድረግ ይችላል ስለዚህ እነሱን ኦፕሽኖች ከመረጥን በኋላ ኔክስት እንላለን በዚህ አይነት መልኩ ምን ያደርግልናል ፓርቲሽኑን ክሬት ያደርግልናል ማለት ነው ስለዚህ ፊኒሽድ በሚለው ሰዓት አሁን ምን ሆናል ማለት ነው ኒው ቮሊዩም የሚል ክሬት አድርጎልኛል አሁን ኮምፒውተር ላይም ተጨማሪ የሆነ ፓርቲሽን ክሬት ተደርጓል ምን የሚባል G የሚባል ቼክ እናርጋው ስለዚህ እዚህ ጋር እንደምታዩት የኔ ኮምፒውተር ላይ G የሚባል ፓርቲሽን የለም ነበር ስለዚህ አሁን G የሚባለው ፓርቲሽን ክሬት ሆኗል ማለት ነው ስለዚህ ይህ ፓርቲሽን
ቨርቹዋል ሃርድ ዲስክ የሚለው ነው ሪሊ ሃርድ ዲስክ ፓርቲሽን አይደለም ግን የምንፈልገውን ያክል ከዛኛው ፓርት ቆርሰን ወደዚህኛው መውሰድ እንችላለን ማለት ነው ስለዚህ ፋይሉን እንየው ቼክ እናርጋው ምን ውስጥ ነበር ክሬት ያደርገናል አዎ ማይ ዶክመንት ውስጥ አይደለ ስለዚህ ዶክመንት ውስጥ ስንገባ MSAN የሚል ቨርቹዋል ሃርድ ዲስክ እናገኛለን ማለት ነው ስለዚህ ይሄኛውን ኦሬዲ ማውንት ካልሆነ ወይም እንደ ፍላሽ ነው አክት የሚያደርገው በያቻለሁ ስለዚህ በሌላ ጊዜ ይሄኛው ጠፍቶ ካገኛችሁ ደብል ክሊክ በማድረግ ላውንች እንዲሆን ማድረግ ትችላላችሁ ማለት ነው ስለዚህ በቀላል መንገድ እቺኛዋን በፍላሻችሁ ኦር በሌላ ነገር በመያዝ የተለያዩ ኮምፒውተሮች ላይ አክሰስ ማድረግ ትችላላችሁ ማለት ነው ስለዚህ እዚህ ውስጥ ያሉ ፋይሎች በቀላሉ አታክ የመደረግ እድላቸው ዝቅተኛ ነው የሚሆነው ማለት ነው ስለዚህ እዚህ ፓርቲሽን ውስጥ እንደምትመለከቱት እዚህ ፓርቲሽን ውስጥ G የሚባለው ፓርቲሽኖች ከሌላ ቦታ የመጡ ፋይሎችን በቀላሉ አክሰስ ማድረግ ትችላላችሁ ለምሳሌ የሆኑ አንዳንድ ፋይሎችን ኮፒ ላድርግበት ለምሳሌ ምክንያቱም ከእንትን በላይ መሆን የለበትም ስለዚህ እቺኛውን ኮፒ ላድርጋት እቺኛው ሶፍትዌር በነገራችን ላይ አሁን እኔ የምቀርጽባት ሶፍትዌር ነው ስለዚህ እናንተም ቱቶሪያል ማዘጋጀት ስትፈልጉ እነዚህ መጠቀም ትችላላችሁ እንደምታዩት እኔ ያስገባሁት 50 ወይም 60 ሜጋባይት የሚሆን ነው ስለዚህ 60 ሜጋባይት የሚሆን ኮምፒውተር ላይ ቨርቹዋል ሃርድ ዲስክ ላይ አስቀምጥኩኝ ማለት ነው ስለዚህ እዚህ ጋር መጥቼ ኮምፒውተር ላይ በማይበት ጊዜ ኦሬዲ 24 ሜጋባይት ሌፍት ወይም ፍሪ ይቀረኛል ማለት ነው ስለዚህ እቺኛውን ፓርቲሽን በቀላሉ ማጥፋት ይችላል ኦር ሰው እንዳያት መደበቅ ይችላል በነገራችን ላይ ለሴኩሪቲ ቨርቹዋል ሃርድ ዲስኮች በጣም ቤስት ናቸው ለከቫይረሶችን ፕሮቴክት ብቻ ለማድረግ ሳይሆን ማለት ነው ስለዚህ ኦሬዲ ስራችሁን ከጨረሳችሁ በኋላ ኦፍላይን ማድረግ ትችላላችሁ ኦፍላይን ማለት ጀስት እዚሁ ላይ ያለኝን አይታይም ወይም እዛ ጋር ዲስፕሌይ አይሆንምና ዲታች የሚባለው አለ ደግሞ ዲታች የሚባለው ከዚህ ውስጥ ከናካቴው ከፓርቲሽኑ ከዚህ ከዲስክ ማኔጅመንቱ ለማጥፋት ስል በቀላሉ ከዛ ጋር መክፈት እንችላለን ግን ከዚህ ጋር እንዳይታይ ከፈለኩ ዲታች አደርጋለሁ ማለት ነው ስለዚህ ሎኬሽን የቱን ጋር እንደሆነ ይነግረኛል ስለዚህ የሆነ ከጠፋብኝ ሪሜምበር እንዲያረገኝ ነው ማለት ነው ኦኬ እላለሁ በዛ ጊዜ እዚህ ጋር ያለው ጥፍቷል ስለዚህ በቀላሉ ምን ማድረግ ይችላልው ዶክመንት ውስጥ ገብቼ ደብል ክሊክ አድርጌ መክፈት ይችላልው ማለት ነው ስለዚህ ደብል ክሊክ በማድረግበት ጊዜ በቀላሉ ኦሬዲ እዚህ ጋር እንደምታዩት መጥቶልኛል ስለዚህ በቀላሉ አክሰስ ማድረግ ይችላልው ማለት ነው ስለዚህ እዚህ ጋር እንደምታዩት ኦሬዲ ገብቷል ከዚህ የተሻለ ማስገቢያ ወይም ከቫይረሶች እንዴት ፕሮቴክት እንደምናደርግ ደግሞ አሁን አሳያችኋለሁ ማለት ነው ስለዚህ ቀደም እዚህ ጋር አክሽን ውስጥ ገብተን ክሬት አድርገን ነበር ስለዚህ ለመክፈት ወይም 7 ላይ ኦር ከቫይረሶች ፕሮቴክት በሆነ መንገድ ለመክፈት ከፈለጋችሁ አታች ትሉታላችሁ አታች በምትሉበት ጊዜ ሎኬሽኑን የት ሎኬሽን እንደሆነ ትነግሩታላችሁ ስለዚህ ሎኬሽን የማይ ዶክመንት ወይም ዶክመንት የሚባለው ሎኬሽን ነው እሱን ደብል ክሊክ አድርጌ ከፍታለሁ ምን አይነት ወይ ነው መክፈት የምትፈልጉት read and write ነው ኦሬዲ አሁን ኦኬ ብትሉት read and write ነው የሚያደርገው ስለዚህ እኔ read and write እንዲያደርግ አልፈለኩም only እንዲያደርግ የፈለኩት read ነው ስለዚህ read only ለዋለው በዛ ጊዜ read በሆነ መንገድ ብቻ ኦፕን ያደርግልኛል ማለት ነው ቼኩን ብቻ ከነካው ማለት ነው በዛ ጊዜ ኦር አንድ ፋይል ከቺኛው ፒክቸር የሎጌና ቺኛው ነው ስለዚህ እዚህ ጋር መጥቼ ፔስት በማድረግበት ጊዜ አይቀበለኝም ምክንያቱም read permission ብቻ ስላለው ማለት ነው ስለዚህ በዚህ መልኩ ከተለያዩ ቫይረሶች ራሳችሁን መከላከል ትችላላችሁ ማለት ነው ስለዚህ በፍላሽ በመያዝ ኦር የተለያዩ ቦታዎችን በማስቀመጥ መርሳት የሌለባችሁ read መሆን አለበት ቫይረስ መሆኑን እርግጠኛ ከሆናችሁ ማለት ነው እነዚህ የሚጠቅማችሁ ፋይሎችን ኮፒ ለማድረግ ነው እንጂ ፋይል ወደዚህኛው ወደ ቨርቹዋል ሃርድ ዲስክ ለመጫን ግዴታ የሪድ ፐርሚሽን ያስፈልጋል ስለዚህ በዚህ መልኩ መጠቀም ትችላላችሁ ማለት ነው ስለዚህ ስላዳመጣችሁ በጣም አመሰግናለሁ ያላችሁን አስተያየትና ሐሳብ ኮሜንት ላይ እንደምትሰጡኝ ተስፋ አደርጋለሁ አመሰግናለሁ